بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. ደስላም ሚልያሁን ምኞት የክርፍላጎቴ ሷቦችም አሉ የአላህ መልእክተኛ አይጠራጥሩን ይልቅ ቶሎ ብለው ግዳጁን ይንገሩን። ነቢዩም ስድስቱን ሷቦች መረጡ ለአረብና ለውጭ ታላላቅ ነገሥታት ደብዳቤ እንዲሰጡ። ከእነዚህ መካከል አብደላሁ ዙበይፋ አንዱ የተመረጠው ለፋርስ መሪ የሚሄድ ደብዳቤ ተሰጠው። ለፋርስ መሪ የሚሄድ ደብዳቤ ተሰጠው። አብደላሁ ዙበይፋ ግመል አዘጋጅቶ ሚስትና ልጆቹን ሄደ ተሰናብቶ። የፋርስን በረሃ ተራራ ሸለቆ እያቆራረጠ ሄደ ከአገር ርቆ። ከንጉሱ ግቢ ዘቦቹን አገኘ መልእክት እንደያዘ ነገራቸውና ቶሎ እንዲያገናኙ ለመነ ተመኘ። የፋርስ ኃያል መሪ በተሽቆጠቆጠ ካባ አምሮ ሸሎ አብደላሁ ዙበይፋን ምናኛ ባላገር የአረብ ዘላን መስሎ። ፊት ለፊት ተያዩ አብደላ አልፈራም በመናኛ ልብሶ አንገቱን አልደፋም። እስላም ያለበሰው ክብር አደንድኖት በራሱ ተመካ ጥንካሬ ሆኖት። አንድ ወጥ ቸግቾ ትርሶ ባሪያዬ ነበር እንዴት ቢደፍሬ ነው እያለ ደነፋ ማንጎ በዚ ያዘው። ንዴቱ በረታ ሲቃ ተናነቀው ወረቀቱን ከቶ ቦጫጨቀ ጣለው። የነቢ ደብዳቤ እንዲህ ሲሆን አይቶ አብደላ ተመኘ ሞትም ቢሆን ከቶ። ግመሉ ላይ ወጣ ጉዞውን ቀጠለ ጨርቄን ማጌን ሳይል እየተቻኮለ። ንጉሥ ኪስራ ነካ ንዴቱ አለፈና ይዛችሁ አምጡልኝ የታለ ያ ጀግና ብሎ ቢያስፈልገው አብደላ አልተገኘ። ኪስራ ይዞ ሊያስረው ከልቦ ተመኘ። አብደላ አመለጠ ደርሶ ነቢዩ ዘንድ ሁሉን አስረዳቸው ዘርዝሮ አንድ ባንድ። አላህ የሱን ስልጣን ይቦጫጭቀው ብለው ነቢዩ አዘኑ በአድራጎቱ በግ ነው። ኪስራ አላረፈም ነደደ አበደ ለየመን ወኪሉ መልእክት ሰደደ። በሂጃዝ ብቅ ያለው ሰው ተይዞ ይምጣ ዋጋውን እንዲያገኝ በቼ እንዲቀጣ። የመኑ በዛን ወታደሮች ልኮ ነቢዩን ለመያዝ ትእዛዙን አስታኮ። መልእክቱን የያዙ ወታደሮች ደርሰው ነቢዩ ያሉበትን መርጃው አሰሰው። መዲና አገኟቸው ትእዛዙን አስረዱ ወደ ንጉሥ ኪስራ አብረው እንዲሄዱ። ነቢዩም ሳቃሉ ነገሩ ገብቷቸው ነገ እንገናኝ ዛሬ ድሮ አሏቸው። ታዛዥ ወታደሮች በማግስቱ መጡ ጠየቋቸው ዳግም እጆን ለኪስራ የስቱ። ነቢዩም አሏቸው በአጽንኦት አበክረው ከዛሬ ጀምሮ ገዳይ የነበረው ኪስራ በሕይወት የለም በአላህ ፈቃድ ሞቷል። በምትኩ ልጁ ሸሪዋይ ነግሷል። ሄዳችሁ ንገሩት ለየመኑ በዛን የአላህን ማንነት የዳኝነት ሚዛን። ነቢዩ የሚሉት ነገሩ ገርሟቸው መልእክተኞቹ ግራ እየገባቸው። በማስረገጥ ስሜት ማመን ተስኗቸው ድጋሚ ጠየቁ ነቢም አስረዷቸው። መላእክተኞች ሄዱ ለበዛ ነገሩ እሱም ወዲያው ላከ ሄደው እንዲያጣሩ። እውነት ነው ንጉሡ ኪስራ ሞቷል በቃ አላህ ፍርዱን ሰጥቷል ለዚያ ሞተ ለቀ። በዛን ሳቅ ማማ ወዲያው ሙስሊም ሆነ ድፍን ፋርስ እንዳለ ሰለማ አመነ። ከሂጅራ በኋላ በ19 ዓመት ጨቋኝ በዘንታይ ለሞጋስ ይዘመት። አብደላሁ ዙበይፋ ዘማች ነበር ታጥቆ ተማረከ እንጂ በጠላት እጅ ወድቆ። በዘንታይን አዟል ካለ የእስላም ምርኮ ቅጣቱን እንዲያገኝ ወደ እሱ ተልኮ። አብደላሁ ዙበይፋ ተይዞ ቀረበ እየተንገላታ እየተደበደበ
ቤዘንታን በምጸት አብደላን ጠየቀው እስላምን ብትክድ ለቀሃለሁ አለው ምን ሲደረጋል አብደላ በቆጣ ዲኔን አለውትም የመጣው ቢመጣ ገለሃለሁ አለው ንጉሡ በተራው አብደላ ባሰበት ቅንጣትም ሳይፈራው አብደላ ባሰበት ቅንጣትም ሳይፈራው በመስቀል ላይ ሰግሎ ግራ ቀኝ ወጠረው ጦር አስወረወረ በሳት አስፈራራው እስላምን ካልካደ ጨርሶ ላይምረው ሙስሊሙ አብደላ አምርሮ ጨከነ እንደ አራስ ነብር ማን ደፍሮኝ ባይሆነ ንጉሡ አስቦ የሚያደርገው ቢያጣ ከሙስሊም ምርኮኞች ሁለቱን አስመጣ ትልቅ ጋን አስትዶ በዘይት የተሞላ ከሚፍለቀለቀው በእጅጉ ከፈላ አንደኛውን ምርኮ ጨምሩት አላቸው አቤት የአላህ ሥራ ያጨካከናቸው ከተቱት ከዘይቱ ከተፍለቀለቀው አጥንትና ስጋው ባፍታ ተላገው ተንሳፈፈ ወጣ ከዘይቱ በላይ እስላምን አትክድም ይህንንም ስታይ አለና ንጉሡ አይኑን አስተዋለ አብደላ ግን ባሰ ቆረጠ ጀገነ የሙስሊም ምርኮኛው አሟሟት ዘግንኖ እምባው ዘርግፍ አለ ሳያስብ አምልጦት እምባው ዘርግፍ አለ ሳያስብ አምልጦት ደስ አለው ንጉሡ ተስፋ ቆርጧል ብሎ እስላምን ካዳለው ያዘነለት መስሎ አሻፈረኝ አለ አብደላ መራሩ እያንገበገበው ሙስሊም መደፈሩ እስላምን አልክድም በማለት መለሰ ሲቃ እያነቀው እሱ እየታመሰ ንጉሡ እያሾፈ ለምን ታለቅሳለ እስላምን ብትክድ ነጻ ትወጣለ ቢለው መለሰለት አብደላ በምጸት ያለ አንዳች ፍርሃት ያለ ምንም ጸጸት ያስለቀሰኝ ነገር ይህን ስቃይ ስቀበል አንድ ነፍስ ባልኖረኝ እስላምን በወክል ሁሉም በአንድነት እንደዚህ ቢከከል የጀነት ይሆናል ያብባል ይጸርጋል ስልተመኘው እንጂ አይደለም ፈርቼ ለነቢ ታመኜ ለአላህ ተገዝቼ ብሎ የእምነቱን ጽናት ዘርዝሮ ቢያስረዳው ንጉሡ ተረታ ወኔው ራደ ከዳው ንጉሡ ተረታ ወኔው ራደ ከዳው ድፍረቱን ጽናቱን በጣም አደነቀ ድርጊቱ አሳፈረው ፈራ ተጨነቀ ሐሳቡን ሰብስቦ እንዲህ ሲል ጠየቀው በጎ ምላሽ ስጠኝ ለምትጠየቀው ነፃ እንድለቅ ጭንቅላቴን ሳመኝ በማለት ቀረበው እንደ ሕፃን ለማኝ አወጣ ወረደ ብዙ አሰላስለ ይህን የአላህ ጠላት እንዴት ልሳም አለ ይህን በማድረግ የአላህ አይዘንብኝ ጭንቅላቱን ስሜ ወንድሞችን ባገኝ